እባላለሁ። የጅማ ከተማ ነዋሪ ነኝ። ዶሎሎ ሆቴል የሚባል ትልቅ ሆቴል አለኝ። ሆቴል እና ሲኒማ ስፓ ያለው ባለሶስት ኮከብ ሆቴል ነው። ማክሰኞ ዕለት ጠዋት ያው ሀጫሉ ማታ እንደተገደለ ከተባለ በነጋታው መኖሪያ ቤቴ እያለሁ ጠዋት ጥንቃቄ ብታደርግ ጥሩ ነው፣ ከተማ ውስጥ ግርግር አለ ሲባል መኖሪያ ቤቴ ነው የተቀመጥኩት። ከዚያ በቃ ሰራተኞች ነበሩ፣ ጥበቃዎች ነበሩ። ይሄን የማይባል ቁጥር ያለው ሰው ተገልብጦ መጣ። በቃ መንጋ እና በሺህ የሚቆጠር ሰው ገብቶ በቃ በድንጋይ በምን በእሳት ቤንዚን ተሸክሞ መጥቶ እያርከፈከፉ